እናመሰግናለን እንግዲህ በደረቁ አጥንቶች መካከል ህይወትን መዝራት የሚያቀ ጌታ ነገራችሁ ከተላክ ዛሬ በኢየሱስ ክርስቶስም ያሱሁ አሜን አንድ ነገር ይገባኛል ብዙ ሰዎች ከተላክ ዛሬን እየደከሙ ይዳሉ ብዙ ሰዎች ከተላክ ዛሬን የእግዚአብሔርን ነገር እየናቁ ይዳሉ እግዚአብሔርን እየደፈሩ ይዳሉና እግዚአብሔር ላይ መቼም አይታደግም ነገር ግን እግዚአብሔር ፊት ማደግ ደግሞ እድለኛነት ነው በእግዚአብሔር ፊት እግዚአብሔርን አውቆ ማደግ ትልቅነት ነውና ዛሬም እግዚአብሔር ይህንን እድል ስለሰጣችሁ እግዚአብሔር ስም ብሩክ አሜን እናመሰግናለን ጌታ ተፈው ሸለቆ ምን Yeah.
ጨብጨባ ያለው ሰው አለ? አሜን። እናመሰግናለን። ስምህ ለዘላለም ብሩክ ይሁን። አሜን።